የተወሰኑ ቮካብለሪዎች አብረን እንመልከት። ኮሚኒኬት ስንል መግባባት ማለት ነው። ዴቨሎፕመንት ልማት፣ አምቢሽየስ ምኞት ማለት ነው። ኬርለስ ግዴለሽ፣ ዲዛግሪ አለመስማማት፣ ኤክስፕላኔሽን ገለጻ ነው። እስቲ እነዚህን ብላንኮች በመሙላት እነዚህን ኤክሰርሳይሶች የተወሰኑት ቨርቦችም አሉ ናውንና አጀክቲቭ ናቸው። የመጀመሪያው ጥያቄ ምን ይላል? ሱዚ ኢዝ ቬሪ ብላንክ She wants to be the boss of her company in 2 years. So she is ambitious ነች ማለት ነው። ሁለት አመት ውስጥ የካምፓኒው manager መሆን ፈልጋለች። She wants to be a boss, so she is ምኞትን የሚያጠቃት። I am learning English so I can dash with people from all over the world. ስለዚህ እንግሊዝኛ የምንማረው ለመግባባት ነው። ስለዚህ communicate. There has been a lot of industrial blank in China recently. ስለዚህ ልማት መሆኑ industrial development. I'm sorry but I blank with you. I'm sorry ካለ ያው አልመስማማት አለ. I disagree with you. Road was late but he didn't give an dash. አርፍዷል ግን ያረፈደበት ምክንያት ካልተናገረ ኤክስፕላይን አላደረገ ማለት ነው። ኤክስፕላኔሽን አይ ዶንት ላይክ ቢንግ ኢን ዘ ካር ዊዝ ጀምስ ሂ ኢዝ ቬሪ ዳሽ ድራይቨር ስለዚህ ከሱ ጋር መሄድ ካልተፈለገ ኬርለስ ነው ማለት ነው። ሶ ሂ ኢዝ ቬሪ ኬርለስ ድራይቨር ሶ ሌትስ ቼክ ዘ አንሰር ያ ሶ This is for today. Ambitious ምኞት ማለት ነው. Communicate መግባባት ማለት ነው. Development ልማት ነው. Disagree አለመስማማት. Explanation ገለጻ ማለት ነው. Careless ግዴለሽ ማለት ነው. እነዚህን ቃላቶች ካወቃችሁ በሚቀጥለው ጊዜ ሌሎች ነገሮችን አብረን እናያለን. I am Fakada from Change Computer and Language School. Thank you for watching me. See you next time.